ሰላም እንዴት ናችሁ? ሁላችሁም በእያላችሁበት እንደተለመደው ሰላም ይያለው ሰላም ይድረሳችሁ። በዛሬ ቪዲዮ ይዤላችሁ የቀረብኩት ስለ ክላሲፊኬሽንስ ኦፍ ኦርጋኒዝም ነው። ክላሲፊኬሽን ማለት ምን ማለት ነው? ስለ ክላሲፊኬሽን የሚያጠና ሳይንስ ምን እንለዋለን ወይም ደግሞ ምን ይባላል? ክላሲፊኬሽን መቼ ተጀመረ? እንዴትስ ክላሲፋይ ሆነ? ወይም ደግሞ ክራይቴሪያቸው ምንድነው የሚለውን ፕላስ ሌቭል ኦፍ ክላሲፊኬሽን የሚለውንም በዚሁ እናያለን። ሶ ሌትስ ሙቭ ቱ ዳት ኦፍ ዘ ዲስከሽን። ሶ this is the classifications of organism. ለዚህ ኦርጋኒዝሞችን እንዴት ክላሲፋይ እናደርጋቸዋለን ከማለት ወይም ደግሞ በግሩፕ አሳይን ከማድረጋችን በፊት ክላሲፊኬሽን ምን ማለት ነው? ስለ ክላሲፊኬሽን የሚያጠና ሳይንስ ማን ይባላል የሚለውን እንይ። So classification means the process of assigning or sorting the organisms into group ማለት ነው። ስለዚህ ኦርጋኒዝሞችን በግሩፕ በግሩፕ አድርገን ክላሲፋይ ወይም ደግሞ የምንከፋፍልበት ፕሮሰሱ classification ይባላል። And the science that studies about classification is known as taxonomy ይባላል። ስለ classification የሚያጠና ሳይንስ taxonomy ነው የምንለው። basically እነዚህ ኦርጋኒዝሞቹ በጣም በመሬት ላይ በጣም diversify ናቸው ወይም ደግሞ diversityታቸውን ስናይ በጣም በብዙ ነው diversify ሆኖ በብዙ ወይ ይገኛሉ። ለምን diversify ሆነ ወይም ደግሞ ለdiversityታቸው cause ምንድነው ስንል that is evolution is the main causes of that is the diversity of living organism in the earth or the planet. ስለዚህ በእርዝ ወይም ደግሞ በፕላኔታችን ላይ ያለው diversity ወይም ኦርጋኒዝሞች diversify እንዲሆኑ ያደረጋቸው that is the main causes is evolution ነው። ስለዚህ ኦርጋኒዝሞቹ ዳይቨርሲፋይ ከሆኑ እንዴት ግሩፕ እናድርጋቸው የሚለውን ስናይ that means በተለያየ ክራይቴሪያ ክላሲፋይ እናድርጋቸው እንችላለን ኦርጋኒዝሞቹ። ለምሳሌ አንደኛ በሞርፎሎጂ ክላሲፋይ እናድርጋቸው እንችላለን። በሞርፎሎጂያቸው ለምሳሌ ባክቴሪያውን ብቻ እንኳን ባክቴሪያን ብንወስድ ለምሳሌ በሞርፎሎጂ በሶስት ወይ ክላሲፋይ እናድርጋቸዋለን። that means rod shaped bacteria ወይም bacilli ኮክሳይ ወይም ስፌሪካል ሼፕ የምንላቸው ፕላስ ስፓይራል ወይም ደግሞ ዚግዛግ ሼፕ የምንላቸው ፕላስ ዚግዛግ ሼፕ ብለን በሶስት ክላሲፋይ እናደርጋቸው እንችላለን። እሱ ብቻ አይደለም ሞድ ኦፍ ኒውትሪሽን በኒውትሪሽናቸው ወይም በአመጋገባቸውም ስንወስድ ኦርጋኒዝሞችን በዚህ ወይም ክላሲፋይ የምናደርግበት አንዱ ሜካኒዝም ነው። ለምሳሌ when an organism that eats or feeds grass ለምሳሌ grass የሚመገብ እንላለን herbivorous ወይም ሳር በል እንላቸዋለን። ስጋ የሚመገብ that means the organism that feeds or feed that is the meat is known as carnivorous እንላለን። both grass and meat የሚበሉትን ደግሞ omnivorous እንላለን። again level of organization ያ ማለት በlevel of organization ስናይ ምንድነው ኦርጋኒዝሞቹ level of cellular organization cell tissue organ organ system እና organism የሚል level of organization ያላቸው አሉ። አንዳንዶቹ unicellular የሆኑት ደግሞ ራሳቸው single cell ስለሆኑ ምንም አይነት level of organization የላቸውም። ሌላ በbiochemical composition በፋት ወይም በካርቦሃይድሬት ወይም በፕሮቲን ኮንተንት ወይም በኒውክሊክ አሲድ ኮንተንትም ክላሲፋይ ማድረግ እንችላለን። and the other one that is by phylogenetic tree በphylogenetic tree መሰረት ምን እናደርጋለን ኦርጋኒዝሞቹን ክላሲፋይ እናደርጋለን ማለት ነው። whatever case በሞርፎሎጂም በኒውትሪሽን ወይም ደግሞ በባዮኬሚካል ቴስቲሚን በphylogenetical classification mechanism ቢሆን አጠቃላይ that is generally there are two ways of classification classification በሁለት መንገድ ይከፈላል። ይሄ ምንድነው አንደኛው the phenetic classification and phylogenetic classification ብለን በሁለት ወይ እናያለን። to mean that is phenetic classification ስንል that is the basis of classification is observable physical appearance ነው። ልክ አንድን ኦርጋኒዝም አይተን በአይናችን በሚታይ ነገር ወይም በእጃችን እንዳሰሰው በአይናችን አይተን ሴንስ ልናደርገው የምንችል ነገር ወይም በዚህ ካራክተሪስቲክስ ኦርጋኒዝሞችን ክላሲፋይ እናደርጋለን። ለምሳሌ አንደኛ በሸፕ ልንከፍላቸው እንችላለን። ሸፕ ኦር ይታያል በአይናችን ማየት እንችላለን በእጃችን ደስ ፎር ኤግዛምፕል ሞቲሊቲ ለምሳሌ የሚንቀሳቀሱትን በአንድ ግሩፕ ነን ሞታይል የሆኑትን ደግሞ ኢናናዘር ወይ ማለት ነው። ስለዚህ የነዚህን ክላስ የዚህን ወይም የፌኔቲክን ክላሲፊኬሽን በመጠቀም ክላሲፋይ ያደረጉ ብዙ ሳይንቲስቶች አሉ። ከዚህ ውስጥ እና አርስቶትል እና ሌንስ እና ሃክልን የመሳሰሉትን መጥቀስ እንችላለን። ዚስ አርትስ ቤዝድ ኦን observable physical appearance ወይም morphology-ን በመጠቀም classify ስናደርግ ይሄ phenetic classification ይባላል። and in case of that is a phylogenetic classification የምንለው ሁለተኛው phylogenetic classification ደግሞ በevolution ነው evolutionary related ነው። ስለዚህ አንድ ኦርጋኒዝም ከሌላኛው ኦርጋኒዝም በevolution ወይም ደግሞ that means ከየት መጣ የሚለውን በቤዛቸው ወይም በአንሴስተራቸው that is common ancestor በመጠቀም classify የምናደርግበት mechanism ነው። በዚህ ወይ phenetic classification evolutionary relatedness አይነግረን ማብዛኛውን by default የተወሰኑት match ሊያደርግልን ይችላል ግን በፍጹም phenetic classification evolutionary relatedness ወይም አንዱ ካንዱ ጋራ በevolution የትኛው ነው ቀድሞ የመጣ ለምሳሌ motile የሆነ organism ነው በevolution መጀመሪያ የተፈጠረው ወይስ ነን የማይንቀሳቀሰው ነን motile የሆነው የሚለውን አይነግረን but in case of that is a phylogenetic classification can gives
a clear idea regarding to which organism is comes first. የትኛው ኦርጋኒዝም መጀመሪያ ኢቮልቭ እንዳደረገ በኢቮሉሽን ይነግረናል። ይሄንን ወይም የፋይሎጀነቲክ ክላሲፊኬሽንን በመጠቀም ኦርጋኒዝሞቹን ክላሲፋይ ያደረገው ዛት ኢዝ ውዝ ነው። ውዝ በ1990ዎቹ እንደ ጉርጉሪያን ካላንደር 16SRRNA 16 ማለት ዛት ኢዝ ራይቦዞም ነው። S ሲድበርግስ ዩኒት ወይም ሰድመንቴሽን የምንለው ነው። ስሞል R ራይቦዞም ማለት ነው። RNA ስንል ራይቦ ኒውክሊክ አሲድ ኦር ራይቦስ ኒውክሊክ አሲድ ዛት ኢዝ ኒውክሊክ አሲድ ነው። ይሄንን በመጠቀም ኦርጋኒዝሞቹን ክላሲፋይ ያደረገበት ሜካኒዝም ነው ማለት ነው። ስለዚህ የፌኔቲክ ክላሲፊኬሽን በመናይበት ጊዜ ኦር ሁ ስታርትስ ዘ ክላሲፊኬሽን ማን ነው የጀመረው ክላሲፋይ ማድረግ ኦርጋኒዝሞቹን ስንል that is a classification is started during the times of that's Aristotle. By Aristotle time classification organismochun be group by group assign ወይም ደግሞ classify ማድረግ እንደተጀመረ እንረዳለን ወይም ደግሞ መረጃዎቹ ይጠቁማሉ። ስለዚህ እንዴት ነው classify ያደረገው ስንል Aristotle almost traditionally classification system ነው። እንዴት ነው classify ያደረጋቸው? ሁሉንም organismoch plant and animal በማለት በሁለት ከፍሏቸዋል። በዙ ምንድነው ስንል that is motility or movement ነው። የሚንቀሳቀሱ ኦርጋኒዝሞችን አኒማል ብሎ ኮንሲደር አድርጓል ወይም ደግሞ ጠርቷቸዋል። የማይንቀሳቀሱትን ደግሞ ፕላንት በማለት ክላሲፋይ አድርጓል ማለት ነው። ደን ዲያዘርዋን በመናይበት ጊዜ ዛት ኢዝ ዘ ካርሎስ ለንስ ሊነስ የተባለ ሳይንቲስት ነው። ይሄ ሳይንቲስት ደግሞ ኦርጋኒዝሞቹን ክላሲፋይ ያደረገው ቤዝድ ኦን ዛት ስትራክቸራል ትሬት ኦር ዛት ሲሚላሪቲ ቤዝድ ኦን ዛት ስትራክቸራል። ለምሳሌ ይሄ ማለት ምን ማለት ነው? ኦርጋኒዝሞች ምግባቸውን ያዘጋጃሉ ወይስ አያዘጋጁም የሚለውን ቤዝ በመጠቀም በሁለት ክላሲፋይ አድርጓል። ልክ ክላሲፋይ ያደረገው እንደ አርስቶትል ፕላንት እና አኒማል በማለት ነው። ነገር ግን ቤዝ ኦፍ ክላሲፊኬሽናቸው የተለያየ ነው። አንደኛ አርስቶትል ቤዝ ኦፍ ክላሲፊኬሽኑ ሙቭመንት ነው ወይም ደግሞ ይንቀሳቀሳሉ አይንቀሳቀሱም የሚለውን በመጠቀም ነው። ሊነስ ደግሞ ክላሲፋይ ያደረገው ምግባቸውን ያዘጋጃሉ ወይስ ምግባቸውን አያዘጋጁም በማለት ነው። ዛት ሚንስ the ones that synthesize their own food is considered as plant. ምግባቸውን የሚያዘጋጁትን እንደምን ቆጠራቸው ፕላንት አላቸው። በዚህ መሰረት normal plants ወይም green plant bacteria እና algae እንደ plant ነው considered ያደረጋቸው። and in case of that is animal animals ደግሞ ምግባቸውን የማያዘጋጁ ወይም organisms that can't be synthesized their own food heterotrophic በማለት ነው። ስለዚህ በዚህ ወይ by default that is a fungi is classified as animal ፈንገሶችን እንደ animal considered አድርጓል ማለት ነው። ከዚህ በኋላ ሌሎችም ሳይንቲስቶች classify አድርጓል። ለምሳሌ after that is a carlos lins the plant and animal blo bo hulet classify kaderege bohala that is ernest hackel be arat kingdom kaflwal organismochun ya malet monera yemilawun weyim demo kingdoms of bacteria maletnu bacteriawochun archaeochun yaze yebcha aderegacho that is a groups of protista basically that is protozoan na algae demo yerasacho yihone kingdom zettacho selezi ba arat aderegebet zigam lela modification bemadreg that is robert whitaker yemnilaw demo with the additions of that is or splitting the fungi fungi ለምሳሌ በሃከል ቤዝ አድርገን ስንሄድ ክላሲፋይ የሆነ ወይም ደግሞ ኮንሲደርድ ያደረገው ልክ እንደ አኒማል ነበር። ነገር ግን በዌትከር ፈንጃይ ራሱን ችሎ የራሱ ኪንግደም አለ። ሶ ቤዚካሊ 5 ኪንግደምስ ኦፍ ላይፍ በሮበርት ዋትከር የተሰራ ነው ማለት ነው ወይም ደግሞ ኮንስትራክትድ የሆነ ነው። ዛት ኢዝ ዘ ኪንግደምስ ኦፍ ሞኔራ ኪንግደምስ ኦፍ ፕሮቲስታ አልጌና ፕሮቶዞአን ያዘ ማለት ነው። ኪንግደምስ ኦፍ ፕላንት ኤንድ ኪንግደምስ ኦፍ ዘ ፈንጃይ አስ ዌል አስ አኒማል። ይሄ በፌኔቲክ ክላሲፊኬሽን ወይም ደግሞ በምናየው ኦብዘርቨብል በሆነ ፊዚካል አፒራንስ መሰረት አድርጎ ክላሲፋይ የተደረገ ነው ማለት ነው። ዲ አዘር ዋን ፐርፐዙ ምንድነው ክላሲፋይ ማድረግ? ዛት ሚንስ ዋት ኢዝ ዘ ፐርፐዝስ ኦፍ ክላሲፊኬሽን ስንል ለምን አስፈልገ ክላሲፋይ ማድረግ ስንል ብዙ ሪዝኖችን ማቅረብ እንችላለን። አንደኛ ዴር ሶርቲንግ ዘ ኦርጋኒዝምስ ኢንቱ ግሩፕ በግሩፕ በግሩፕ አሳይን ወይም ደግሞ ሶርት ለማድረግ ነው። ሁለተኛ በኢን ዩኒቨርሳሊ ኮመን አንደርስታንዲንግ እንዲኖር ለማድረግ ነው። ያ ማለት ምንም አይነት ዱፕሊኬት ኔም ኦፍ ዱፕሊኬሽን ወይም ደግሞ ኮመን የሆነ አንደርስታንድ ለመፍጠር ያገለግላል። ዘ አዘር ፐርፐዝስ ኦፍ ዛት ኢዝ ክላሲፊኬሽን ኢዝ ቱ ኦርጋናይዝ አወር ኖሌጅ ኖሌጃችንን ኦርጋናይዝ ለማድረግ ነው። ፕላስ የኦርጋኒዝሞችን ፕሮፐርቲ ኢዝሊ አንደርስታንድ ለማድረግ ክላሲፊኬሽን በጣም ወሳኝ ነው ማለት ነው። ፕላስ የኦርጋኒዝሞችን ዛት ኢዝ ሪሌሽንሺፕ አንዱ ካንዱ ያላቸውን ግንኙነት ለማጥናትም በቀላሉ ክላሲፋይ ማድረግ አስፈልጊ ነው ማለት ነው። so this is that is a purpose of classification። ስለዚህ እነዚህ ኮመን አንደርስታንዲንግ እንድሮር ስንል ክላሲፋይ ማድረግ ብቻ ሳይሆን ኖሜንክሌቸራቸው ወይም ደግሞ ኔሚንግ ሲስተማቸው ራሱ ተመሳሳይ መሆን ኮመን አንደርስታንዲንግ እንድኖረን ያደርጋል። so let us see that is a nomenclature of the organism nomenclature ወይም ኔሚንግ ሲስተምስ ኦፍ ዘ ኦርጋኒዝምስ ናይ አንድ ኦርጋኒዝም እንዴት ነው ሳይንቲፊካሊ ኔም ልንሰጠው የምንችለው የሚለውን ወይ የሚያስረዳልን ነው። this is to avoid that is a duplications of names ስለዚህ ኮመን የሆነ
ዩኒቨርሳሊ ኮመን አንደርስታንዲንግ እንዲፈጠር ያደርጋል ማለት ነው። ስለዚህ ኦርጋኒዝሞቹ ኖሜንክሌቸር ወይም ደግሞ ስም አሰጣጣቸው አፕሩቭድ የሆነው በኢንተርናሽናል ኔሚንግ ኮንግረስ ወይም ደግሞ ኢንተርናሽናል ዞሎጂካል ኮንግረስ ይባላል። እነዚህ በዚህ ዞሎጂካል ኮንግረስ ወይም ደግሞ በኢንተርናሽናል ኔሚንግ ኮንግረስ መሰረት ሩሎች አሉ ወይም ደግሞ ህጎች አሉ። ያንድን ኦርጋኒዝም ሳይንቲፊክ ኔም ስንጽፍ ፕላስ ያንድ ኦርጋኒዝም ሳይንቲፊክ ኔም ምን ምን መያዝ አለበት የሚለውን አንደርስታንድ ለማድረግ ሩሎች አሉ። So, ከሩሎች ውስጥ በመናይበት ጊዜ ሩል 1 each organism is assigned as a binomial system. binomial system መሆን አለባቸው ይላል። by ማለት 2 ማለት ነው። ስለዚህ ምንናምን genus name እና species name ምን መያዝ አለባቸው ማለት ነው። ይሄ መጀመሪያው ሩል ነው። ሁለተኛው ሩል ምንድነው ወይም ደግሞ ሁለተኛው ህግ genus name ሁል ጊዜም ቢሆን firstly ነው መጻፍ ያለበት species name ደግሞ ቀጥሎ ይጻፋል that is becomes followed ነው የሚለው። ሩል 3 ላይ ምንድነው የሚለው that is the first letters of genus name becomes or begin in capital letter always ye genus name yemejemeria fidel be capital letter insifalle ndasfellegnetu abbreviated madreg inchilalle this is optional but species name is always written in small letter species name hul gize biyon litsaf yemichile weyim demo yemitsafa be small letter no malatne and rule 4 or the last one that is both genus name and species name should be italic or underline selezi hulettum species na genus name mun mon allebacho italic mon allebacho weyim underline italic sinil type writing ወይም ደግሞ በኮምፒውተር የምንጽፍ ከሆነ italic ማድረግ እንችላለን። በhand writing ከሆነ ደግሞ scientific name መሆኑን ለማመልከት underline ማድረግ አለብን ማለት ነው። ለምሳሌ the scientific name for human የhuman being scientific name ምንድነው? homo sapiens ነው። homo sapiens እንል እዚህ ጋር እንደምታዩት almost italic ነው። plus ወይም ደግሞ homo የሚለውን that is genus name ነው sapiens species name ስለዚህ homo የሚለው almost abbreviated ማድረግ እንችላለን or that is a normal long term መጻፍ ይችላል plus first letter ዚጋ h capital መሆን አለበት ማለት ነው። the other one if you just look that is the level of classification level of classification ስንል and organism broadest ከሆነው classification ወደ specific ማስቀመጥ ማለት ይሄ hierarchy ይባላል hierarchy which means that the names of the organism and their relationships should be assigned from broad to specific ማለት ነው። ከbroad ወደ specificው assign ማድረግ ነው። ይሄ ደግሞ ምን ይባላል? that is a group of level of classification is known as taxon ይባላል። ለምሳሌ ሂማንን እንደ ሞዴል ወስደን ብናይ level of classification የምንላቸው domain, kingdom, phylum, class, order, family, genus እና species ነው። እነዚህ አንዱ ካንዱ ኦርደራቸው መቀዳደም የለበት። ስለዚህ sequentially broad to specific አስቀምጥ ከተባለ ከdomain ወደ species down ይሄዳል ማለት ነው። ስለዚህ በሌላው የመጀመሪያ ሌተሮችን በመወሰድ ለምሳሌ በቀላሉ ለማወቅ አንደኛ ኪፖፋገስ ዳውን ኪፖፋገስ ብለን መጥራት እንችላለን። ሁለተኛ ቦተም ቱ ቶፕ የመጀመሪያ ስሞችን ወይም ደግሞ ሌተሮችን በመወሰድ ሽመልስ ጀምበሬ ፈጥኖ ወርዶ ካሳፈተን ቀዳ ብለንም በቀላል ወይ ማያዝ እንችላለን ማለት ነው። ስለዚህ ዶሜን ስንል በጣም ብሮድስት ነው። ፎር ኤግዛምፕል ዩካሪያ ማለት ነው። ኪንግደም ስንመጣ አኒማሊያ አለ ዘ ሆል አኒማል ማለት ነው። ፋይለም ላይ ስንመጣ ቾርዳታ አለ። ክላስ ስንመጣ ማማሊያ order that is primate ስንወስዳለን family hominidae that is a genus homo species ደግሞ sapiens ስለዚህ genus name እና species name አንድ ላይ ስናደርግ homo sapiens scientific names of human ይሰጠናል ማለት ነው። so if you just go down ከdomain ወደ species ስንሄድ አንደኛ similarity ወይም specificity ወይም homogeneity increase ይሆናል። again if you just go up ደግሞ ከspecies ወደ domain በምንሄድበት ጊዜ diversity ወይም heterogeneity ይጨምራል ማለት ነው። the other one if you just take ስለዚህ broadest የሆነው ምንድነው domain ነው ብለናል። ምን ያህል domainዎች አሉ ስንል 3 አይነት domain of life አለ። ስለዚህ ካርሎስ ሉዝ phylogenetic classification በመጠቀም ወይም ደግሞ phylogenetic classification constructed የሆነው 16S rRNAን በመጠቀም ነው ብለናል። ይሄ 16S rRNA ለምን ተጠቀሙ ስንል አንደኛ high የሆነ conserved gene እዚህ 16S rRNA ውስጥ አለ high የሆነ conserver ስለዚህ በቂ የሆነ information እናገኛለን ማለት ነው። ሁለተኛው universally they are found in all organisms በሁሉም organismsዎች በተለይ በባክቴሪያዎቹ ማለት ነው 16S rRNA በባክቴሪያ በሁሉም ባክቴሪያ ውስጥ commonly ይገኛል ስለዚህ ሁሉንም ለማጥናት safe ነው ማለት ነው። eukaryotic ከሆነ ደግሞ 18S ነው የሚሆነው 18S rRNA የምንለው ማለት ነው። and ሶስተኛ less ወይም ደግሞ no mutation takes place እዚህ ጋር mutation takes place የማይሆንበት part ነው ማለት ነው። ስለዚህ በእነዚህ 3 reasons 16S rRNA ለphylogenetic classification እንጠቀምበታለን ማለት ነው። ስለዚህ ስንት አይነት domainዎች አሉ? 3 አይነት። አንደኛ domain of archaea, domain of eubacteria እና domain of eukarya ማለት ነው። archaea ስንል that is the whole archaea ማለት ነው። domain of eubacteria
the whole bacteria including that is a blue green algae ማለት ነው። ዩካሪያ ስንል ደግሞ በፕሮቴስታን ፈንጃይ ፕላንቲያ እንደ አኒማሊያን ይዛል ማለት ነው። ሶ በዚህ መሰረት 3 ዶሜኖች አሉ 6 kingdoms of አሉ ማለት ነው። ስለዚህ ከዚህ በፊት የምናቀው 5 kingdoms that means kingdoms of monera በሚል ወይም የባክቴሪያዎች ነው። አሁን ግን kingdoms of monera ወደ kingdoms of eubacteria እና archaea በመባል ወደ ሁለት ስፕሊት ስለሆነ 6 kingdoms of life አሉን ማለት ነው። So if you just look there compare and contrast ስለዚህ እነዚህ 3 ዶሜኖች ፕላስ ኪንግደሞቹም ደግሞ እናያለን። ዶሜኖቹ ለምሳሌ አንዱ ካንዱ እንዴት እንለያቸዋለን ወይም ደግሞ ልዩነታቸው ምንድነው ስንል for example if you just x this one characters by cell type maybe differentiate እናደርጋቸው እንዴ cell type ስንል ባክቴሪያ እና አርኪያ ፕሮካሪዮቲክ ሴል ናቸው። ዩካሪያ ደግሞ ዩካሪዮቲክ ሴል ነው። ሴሎላቸውን ስናይ የባክቴሪያ ሴልዎል ከፔፕቲዶግላይካን የተሰራ ነው። የአርኪያ ሴልዎል ደግሞ ከሲውዶ ፔፕቲዶግላይካን ነው። ዩካሪያ ሲንመጣ ለፕላንቶቹ ከሴሉለስ ነው። የፈንጃይ ሲንመጣ ደግሞ ከቺትን የተሰራ ነው። ሊፒድ ወይም ደግሞ ሜምብሬን ስትራክቸራቸው በምን አይነት ቦንድ ነው ሊንክድ የሆነ ስንል ልክ ባክቴሪያዎችና አርኪያዎቹ በኢስተር ቦንድ ሊንክድ ሲሆኑ አርኪያዎች ደግሞ በኢተር ቦንድ ነው። ይሄ ኢተር ቦንድ በሂት ስታቢሊቲ ወይም ሂት ስቴቢሊቲ ከኢስተር ቦንድ ሃይ ስለሆነ አርኪያ ባክቴሪያዎቹ ከፍተኛ በሆነ ሙቀት ባለበት ወይም ሃይ ቴምፕሬቸር ባለበት ሰርቫይቭ ማድረግ ይችላሉ ማለት ነው። ራይቦዞማቸውን ስናይ ያ ማለት ባክቴሪያና አርኪያ ፕሮካሪዮቲክ ሴል ስለሆኑ ፕሮካሪዮቲክ ሴል ደግሞ 70S ራይቦዞም አላቸው። S ማለት ሲድበርግስ ዩኒት ወይም ሰድመንቴሽን ዩኒት ማለት ነው። ዩካሪያ ደግሞ 80S አላቸው ማለት ነው። ዲኤንኤ ስትራክቸራቸውን በመናይበት ጊዜ ኦልሞስት የባክቴሪያና የአርኪያ ባክቴሪያዎቹ ሰርኩላር የሆነ ዲኤንኤ ስትራክቸር ወይም ክሮሞዞም ስትራክቸር አላቸው። ዩካሪያ ደግሞ ሊነር የሆነ ስትራክቸር አላቸው። ስለዚህ የነዚህ የዲኤንኤ ስትራክቸር ወይም ደግሞ የክሮሞዞማቸው ሂስቶን ፕሮቲን አለ ወይም የለም በሚለው በመናይበት ጊዜ ባክቴሪያዎቹ ሂስቶን ፕሮቲን የላቸውም። የአርኪያና የዩካሪያ ግን ሂስቶን ፕሮቲን አላቸው። ኒኩለስን ስናይ ዛት ኢዝ ዘ ኒኩለር ሜምብሬን ኢዝ ኖት ፋውንድ ኢን ባክቴሪያ ሶ ኢላስ አርኪያ ባት ፋውንድ ኢን ዩካሪያ። ስለዚህ ሴንሲቲቪቲ ቱ ቶክሲን ስለዚህ በባክቴሪያ ለምሳሌ ዲፕቴሪያ ቶክሲን የሚባል በባክቴሪያ ሪሊዝ ለሚሆን ቶክሲን ባክቴሪያዎቹ ሴንሲቲቭ አይደሉም። ያ ማለት ችግር የለውም ማለት ነው። አርኪያዎች እና ዩካሪያ ግን በዚህ ቶክሲን በጣም ሴንሲቲቭ ናቸው ማለት ነው። በአንቲባዮቲክ ሴንሲቲቪቲ ደግሞ ቼክ ስናደርገው ባክቴሪያዎቹ ለአንቲባዮቲክ ሴንሲቲቭ ናቸው፣ ዩካሪያ እና አርኪያ ደግሞ ሴንሲቲቭ አይደሉም ማለት ነው። ያ ማለት አንድ ሰው ለምሳሌ ቢታመም በባክቴሪያ ኮዝ የሚያደርግ በሽታ ቢታመም አንቲባዮቲክስ ቢሰጥ ባክቴሪያውን ነው ኪል ሊያደርግ የሚችለው እንጂ ሰውየውን አይገለውም ማለት ነው። The other one if you just take that is the 6 kingdoms of organism. Kingdoms እና kingdoms of bacteria the whole bacteria ማለት ነው and kingdoms of archaea አለ kingdoms of that is the protista algaeና algaeዎችንና protozoan የሚይዝልን ማለት ነው። kingdoms of plantia that is the whole plant and kingdoms of fungi kingdoms of fungi ስንል ደግሞ almost ምን ማለታችን ነው ሙሽረም አለን ይስት አለን ከዩኒሴሉላር ኤንድ ሞልድ ማለት ነው። አኒማሊያ ዛት ኢዝ ሆል አኒማል ማለት ነው። ስለዚህ እነዚህ 6 ኪንግደሞች እንዴት ዲፈረንሺየት እናደርጋቸዋለን ምን አይነት ካራክተሪስቲክስ አላቸው ስንል ለትስ ኢዝ አውት ኦፍ ዲ ኮምባርዥን ወይም ደግሞ ልዩነታቸውን እንየው እዚህ ጋር። So this is a table that shows that is the difference characteristics or the difference between that is the 6 kingdoms of life or kingdoms of organism. ስለዚህ kingdoms of plant ያለ animal ያለ protist ያለ fungi ያለን bacteria and archaea ማለት ነው። ስለዚህ በtypes of cells እናይ almost archaea እና bacteriaዎቹ prokaryotic cell ናቸው። the remaining that is 4 plantia animalia protista እና fungi ምንድናቸው eukaryotic cell ናቸው። based on that is cellularity or structure cellular structureአቸውን በመናይበት ጊዜ almost plantia እና animalia multicellular ናቸው ከአንድ በላይ ሴሎቹ የተሰሩ ናቸው። ፕሮቲስታ ኦልሞስት ዩኒሴሉላር ነው። ፈንጃይ ደግሞ ዩኒሴሉላር መልቲሴሉላር ነው። ዩኒሴሉላር ለምሳሌ ይስትን መጥቀስ እንችላለን፣ ከመልቲሴሉላር ደግሞ ሞልድን መጥቀስ እንችላለን። ባክቴሪያ እና አርኪያዎቹ ደግሞ they are ዩኒሴሉላር ናቸው ማለት ነው። ሴሉላቸው ወይም ደግሞ ሴሉል ኮምፖዚሽን ስናያቸው ከምን ተሰራ ሴሉላቸው ስንል የፕላንት ከሴሉለስ የተሰራ ነው። አኒማል ሴሉል የላቸውም። ፕሮቲስታ ሳምታይምስ ያላቸው አሉ የሌላቸውም አለ። ፈንጃይ ከቺትን የተሰራ ነው። ከባክቴሪያዎቹ ደግሞ ፔፕቲዶግላይካን ኢንኬዞፋርኪያ ደግሞ ከሲዶ ፔፕቲዶግላይካን የተሰራ ነው። ሞድ ኦፍ ኒውትሪሽናቸውን ስናይ ኦልሞስት ፎቶሲንቴሲስ የሆኑ አሉ፣ በአብዞርብ በማድረግ የሚያገኙ አሉ። ሎኮሞሽን ኦርጋን ስናይ ወይም የሚንቀሳቀሱበትን ሎኮሞታሪ ኦርጋን አንዳንዶቹ በፍላጀላ አንዳንዶቹ በሲዶፖዳ ወይም ፎልስ ፊት ሙቭ የሚያደርጉ አንዳንዶቹ በግሊዲንግ ሙቭ የሚያደርጉ አሉ። ስለዚህ በዚህ ወይ ዲፈረንሺየት ማድረግ እንችላለን። ኤግዛምፕል ጥሩ ከተባል ፕላንት ስንል ኦልሞስት ዘ ግሪን ፕላንት አስ ዌል አስ ፈርን እንደ ፕላንቲያ ውስጥ ይጠቃለላሉ።
አኒማሊያ ውስጥ በርድ እና ኦልሞዞሆል ማማል and in case of that's a protista protozoa and algae ናቸው ለምሳሌ in case of that's fungi macroscopic ከሆነ ሙሽራ ማለት unicellular የሆነ yeast እና multicellular mold in case of that's bacteria that is the whole bacteria as well as the blue green algae bga ማለት blue green algae ማለት ነው in case of archaea ስናይ ደግሞ almost that is archaea bacteria is an example of archaea ስለዚህ ስለ classifications of organism አጠር ባለ ይሄንን ይመስላል አሁን ደግሞ ራሳችሁን የምትፈትሹበት የተወሰኑ ጥያቄዎችን እንሰጣችኋለሁ እነዚህን ጥያቄዎች ሰርታችሁ መልሶቻችሁን ኮሜንት ላይ አስቀምጡ okay so this is a question question number 1 at which kingdom the virus is belongs virus ከየትኛው kingdom ነው የሚወከለው a kingdoms of animalia b kingdoms of plantia c kingdoms of protista d kingdoms of fungi and e none Question number 2 blank is a science of assigning or sorting living organisms into groups a domain b taxonomy c taxon d nomenclature Question number 3 which domain of life is sensitive for various antibiotics a domain of archaea b domain of eukarya c domain of bacteria d all Question number 4 from the level of classification which one is more specific A. Genus B. Order C. Class D. Family The last one Which organism is photosynthetic? A. Animalia or animal B. Algae C. Fungi D. Archaea